ህገ መንግስቱ ያጎናጸፈውን ሰላምና ዲሞክራሲ በመጠቀም ባለፉት 23 ዓመታት በማህበራዊ ኢኮኖሚያዊ መስኮች ጭምር የተመዘገቡ ስኬቶችን አጠናክሮ ማስቀጠል እንደሚገባ የከተማ ልማት ቤቶችና ኮንስትራክሽን ሚኒስትር ገለጹ። የኢትዮጵያ ህዳሴ ዋንጫ በኢትዮጵያ ሶማሌ ክልል በጅግጅጋ መምጣቱም በክልሉ ህዝብ ዘንድ መነቃቃትን እንደፈጠረ ደግሞ የክልሉ ምክር ቤት አፈ ጉባኤ ተናግረዋል። አየለ ጌታቸው ተጨማሪ አለው። منشاون تگرای کلل که مکالی درگاو یه توپی اداسی وانچا با کللوچ میارگاون گزو کتلو به باهر دار ندرید وادرگو توپی اسومالی کلل مدینا ججگا درسوال با کدمو تکلای منیستراتو مل زیناوی تبرکتو وانچا ججگا سی درس یه کتموان نا کاویو ناروچ با کللو کفتنیا سرحلافیوش دماک اکوابل تدرگو لتال በዋንጫ አሸኛኞች ፕሮግራሙ ላይ የተገኙት የከተማ ልማት ቤቶችና ኮንስትራክሽን ሚኒስትር አቶ መኩሪያ ኃይሌ እንደገለጹት ህገ መንግስቱ ያጎናጸፋቸው ሰብአዊና ዲሞክራሲያዊ መብቶችን በመጠቀም በማህበራዊ ኢኮኖሚያዊና ፖለቲካዊ ዘርፎች አንጸባራቂ ውጤቶች ተመዝግበዋል። በብሔር ብሔረሰቦችና ህዝቦች አንድነት መፈቃቀድ ላይ የተመሰረተችው ኢትዮጵያን ለመገንባት ያስቻለው ህገ መንግስት የጸደቀበት 20ኛ ዓመት ሲከበር የህዳሴያችንን ማብሰሪያ ለሆነው ለታላቁ ህዳሴ ግድብ ግንባታ ፍጻሜ ድጋፍ ተጠናክሮ መቀጠል አለበት ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ ከታላቁ የቀድሞ መሪያችን አቶ መለስ ዜናዊ እጅ ስንረከብ ለግድቡ ላደረግነው ሁሉን አቀፍ አስተዋጽኦ የተሰጠን ማስተዋሻ ቢሆንም ከዚህ በላይ የልማታችን የሰላማችን ህነታችን መንፈስ መታጠቂያና የማበረታቻ አርማችን መሆኑን በመረዳት ከምንም ጊዜ በላይ በይቻላልና በአንድነት መንፈስ በተሰማራንበት መስክ ለውጤታማነት መትጋት ይተበቀብናል። የኢትዮጵያ ሶማሌ ክልል ምክር ቤት አፈ ጉባኤ አቶ መሐመድ ረሺድ ኢሳቅ በበኩላቸው የዳሴ ዋንጫ ጅጅጋ ድረስ መምጣቱ በክልሉ ውስጥ ከፍተኛ መነቃቃት መፍጠሩን ጠቁሟል። በጠንካራ የህዝብ ተሳትፎ እየተገነባ የሚገኘው ታላቁ የኢትዮጵያ ዳሴ ኤሌክትሪክ ኃይል ማመንጫ ግድብ እስኪጠናቀቅ የኢትዮጵያ ሶማሌ ክልል ህዝብ ተሳትፎን አጠናክሮ እንዲቀጥል ጥሪ አቅርቧል። አሁን የተጀመረው ፕሮጀክት ግንባታ የኢትዮጵያን ዳሴ ከመፋጠኑም በላይ አዲስቷን የበለጸገች ኢትዮጵያን ለመጪው ትውልድ ለማስተላለፍ ልማታዊው ዲሞክራሲያዊ መንግስታችንና መላዎች እያደረጉት ባለው ርብርብ ውስጥ የራሳችንን አሻራ ለማሳረፍ እድለኞች በመሆናችን የሚያስፈልገውን ሁሉ በማድረግ ሀገራዊ ግዴታችንን በመወጣት እንደጀመርነው እንጨርሰዋለን። የህዳሴ ግድብ ዋንጫ በጅጅጋ የነበረውን ቆይታ አጠናቆ በክብር የተሸኘ ሲሆን ቀጣይ መዳረሻው ሀረር ከተማ እንደሚሆን የዘገበው የኢትዮጵያ ሶማሌ ክልል የብዙሃን መገናኛ ኤጀንሲ ነው።